اسمي عشان نافشي نبرتي بالال سفر وسط متربت عند ميلين كسل سمالين كذا وسط مي ما جيلاني عشي ما نيانو يتولد كوت اسمرا نو يادك كوت اديس ابا نو فري مون يلبت ما نمسو كله نغير يشالا كزي بوالا لم يين غادين يجي سفر ليوچن بيون زنا سلام ما رغاچو نو سفر اني واي ما نيا بلاونيال يا ما نيا نتين تاجوال يا لايفي برينسيبل بيا اسكوات عند نغير عليك ثلاث ترمجا عليك ሁለት ወደፊት አንዱ ደዋላ ነው ለሰዎች የሚታያቸው አንዱ ደዋላ መሄዳት ነች እሷ መንካኔ ነች ይያስባለው ሁለት ወደፊት የሚሄደው ግን ለኔ ብቻ ነው የሚታየኝ በቀርበ ጊዜ ውስጥ ደግሞ ሶስቱንም ወደፊት አርጌ ያሳያቸዋለሁ ይያስባለው ሰላም አሸናፊ ንብረት አህ ምንድነው የምትጫወተው ዛሬ የቴዲ አፍሮ የቴዲ አፍሮ ምን የሚለው ቀላል ይሆናል ቀላል ይሆናል እንግዲህ በደም ከተጫወትከው ጤቱም ቀላል ይሆናል ዳገቱ ላይ አትዛል ጉልበቴ የተራራው ጫፍ ፍቅርና ትርስቴ ቀላል ይሆናል ከናርገኝ ጽናቴ አሃ ቀላል ይሆናል ቀላል ይሆናል ደመና ሲያይ መስሎት የጨለመ አለቂል ሰው ሁሉም ማከተመ በቃ እሺ ቀናውም ላይ ይወጣል ማከለ እንደጨወተም ሆናል ለስለስ አርጎ ወይ ማቅረብና ለለም የድምጽን ውበትን ለማሳየት ነው አይደለም ለውድድሩ የመጣ እሱን ያን ያሪ ተሳካል መሰለኝም በዚህኛው ዘፈንና ዘፋፈን ለኔ ይሄ ክብደት ሳይሆን ይሄ ዘፈን እንደውም እንደ ሶልፌጆ ትንሽ ለዘብተኛ ነው በዚህ መመዘን ሰውን ያስቸግራል መጨረሻ ላይ ያለውን ነገር መጫወትም ትችል ከሆነ ምናልባት እንጂ ብዙም ደሞ ከቀኝት መውጣት ምናምን ብሎ መዘርዘሩ ምን ያህል አይደለም ለኔ ከሚዛን በታች ቀይ ለምን እንደተሰጠ ይገባል ለምን ይሄን ዘፈን መረጥክ ያው የሆነ ቃላቶቹ ሞሮን ይሰጣሉ በሚለው ቃላቶች አይደለም እዚህ ለቦታ ላይ ያለው ፈተና የድምጽ ፈተና ነው እሱ ነው የሚያናድደው ለኛ እኛ እዚህ ቦታ ሆነን ቀይ መስጠት እንዴት እንደሚያስጠላን እናንተ ብታውቁ ምክንያቱም አንድ ሰው ሲመጣ እዚህ ጋር ሲቆም በምናል አሪፍ ድምጽ ባለውና አረንጓዴ በሰጠነው ነው ምን ለውላችንም ለማስ ኦዲሽን ለዚህ በቴክኒክ ማለፍ የሚስማማው ነገር እንኳን መርጦ ይሆናል ግን ዝም ብሎ ሲቀርባ አንዳንድ ሰው ያናዳለኛ አሁን የመረጥከው ነገር የተጫወትከው ነገር ምንም ውጤት መጠበቅም የለብም በእንደዚህ አይነት አጫውተ ተጫውተ ቴንክ ዩ ያው ይሄው ነው ውጤቱ መሞከር ጥሩ ነው በመሞከር ያለኝን ጉልበቶች አውቃለሁ ወይ ታንከር ይመጣለው ኦር ደሞ ሌላ ያለኝ ነገር ፈልጋለሁ መልካም መልካም ጊዜ እሺ